هلم هلم انا مي مسلي انتي يا مسلش اني اسكون هلم اندهونه نو ما منو متى مالتي بقى تفتوطا بغنزب بغوبو بممالجا كسر بيت يوطا اشي قطعو نغر مندنو يمين ميقتل نغر انطاش نغرو تدمدمكو انديت باكش لي منم اندالغباو سو اتوني يبني بقى قرساچو تبلوكو ني تلققو حق كوني لققو ለነገሩ ህግ ሳይሆን ህግ አስፈጻሚዎቹ ናቸው ለቀቁት እና ለምን ታደናቁሪኛለሽ ህግ ወረቀቱ ላይ ያለ ይልቀቁት ይበል አይበል በቃ እነሱ ለቀውታል ምን ዋጋ አለው አባዬ ምን ነው ያንድ ሳምንት ወሬ እንደ ሰበር ዜና አወራውሳ ስሚ አንድ ሳምንት አይደለም አንድ አመት ይሙላው እንጂ እኛን እንደገጠመን ያለ ሰበር ዜና ገጥሞ ያቀ ያናህል እንኳን አይደለም ሁለት ሳምንት ሲሆነው መፈታቱን ስናምን ወሬ ሁሉ አሮጌ ይሆንብናል አሮጌ ማይሆንም በጭራሽ አይሆንም እንዴ ጠጅ ቤት እንደ ቀል ቤቴን ባራታ የመውሰድ የጀመረው ጨዋታ እዚህ ደርሶ አራ አይሆንም ወደ ቤት ክራስ አድርጎት በደላላው አማካኝነት በአንድ ወንድና በሁለት ሴቶች ተባባሪነት በቤታችን ሰፈት ብሎ ቀባ የኔ ልጅ ሊሊ ከአሜሪካ መጣ የተባለውን ሸፍጠኛ ወደሽው ስታበቂ እንዴ ዝም በል አባቴ ቤቱን በስምሽ ላድርግልሻልከው ራስክ ነክ አበድና ሁላችንም አቅላችንን ሰዓት ነው እማዬ ግን ዛሬ ደህናናት ያው አሁን ዶክተሮቹ የሚያበት ሰዓት ስለሆነ ነው አጥገቡም የተባለው ዴ ግን አይገርምም ምኑ አባ ደሞ እያወቅ ምኑ ትለኛለ ባውቀው እኮ ምኑ አለልሽ ሊሊ ዴ የዚህ ሰው የመፈታት አልገረመም እኔ አልገረመኝም እንዴት ደም የሚያፈለው ያንቺ ደሞ ሰዓት እንደበዛበት ሽሮ ነው ከመሬት እየተነሳ የሚፈለው ስማ እኔኮ 23 አራይ ምን 23 ቁጥር የሌለው በደል እኮ ነው ያደረሰብኝ ቁጥር የሌለው ማለት ምን ማለት ነው ቁጥር የሌለው በደል ያደረሰበት ከክርስቶስ ውጪ ሰምቼም አይቼም ማለቀ ቂቤ በሆነ አፋታለ ምን ጨዋታ ስከተተኝ አንድ ሚስቱ ነው ነው ጭንገረዱ ሳላክ ሲቀልድብኝ ከረመ ሁለት የሰራውበትን ሳይሰጠኝ አጨብጨበ ይቀራ 3 እሱ ባመጣው ዳፋ 3 ወር እስር ቤት ማቀቅኩ 4 ከሁሉ የከፈው ደሞ ከዚህ መራጥ ያረገስኩ አምስት እና ከዚህ በላይ ግፍና በደል በማን ደረሰ ቆይ በቁጥር የማይገለጽ ሲሆን በቁጥር የሚገለጽ አምስት አይነት በደል እሱም ተያያዥ ሆነ ወላ የደረሰብሽ ማለት አንተ ምን አለብ እኔ እንኩትን ያቃል እንዳልክ አርግዣለሁ እኮ ነው ምን ምን ቢያቃል ይወድሽ ከባድ ነው ግን ለሁሉም መፍትሄ አለ ታቃለ ቤተሰቦቼ በመታሰሪ በጣም ያዘኑት አሁን ደሞ ማርገዚን ሲሰሙ ምን ያምላክ ያው አዝነው ልጅ ስለሆነ ግን እልል ይላል አቤት እልልታ እኛ ቤት እልልታ አባቴ እንዴ ሰማለት ራሱን አጥፍቶ እኔንም ነው የሚገለኝ ምን ቢያን ያላታወሳስብ እንጂ በቃ ልጅ ነው አው ልጅ ነው እሱ መች ጠፋኝ ግን ከማን ተገኘ እንዴት ተገኘ የሚባለው እኮ ይጠየቃል ልጅማ ባንቺና በዛ ሰማይ ጠሪ ግንኙነት ተገኘ ግን ከጋብቻ ውጪ ከተከበረ ቤተሰብ ውጪ እናትና አባቴን አንገት እኮ ነው ያስደፈውት ይወልሽ ምን ቢ አትድከም የትኛውም ቃላት አይጽናናኝም ላምሳት ወለደች እንዳትልሰው እሳት እንዳትተው ልጅ ነው የሆነብኝ ወይ ታስወርደው ይሆን እንዴ በስማ ማንች ምን ነው ምን ነው እንዴት ታስወርደው ታያለሽ በጣም ስለተጨነቀሽ ነው አንዴ ዛሬ አልነበረማ መጨነቅ የት እንዴት ከማጋ መዋል እንዳለባት አሁን ሳይሆን ፕሮሰሱ ላይ ነበር ማሰብ የነበረባት ፕሮሰሱማ አሾይና ነበር እባክሽ እየተግባባ ማውራት እንችላለን? በደንብ እየተግባባ ማውራት እንችላለን? ተግባብቶ ለማውራት የሚፈልግ ሰው ካለ ማለት ነው። መቼም በታሪክ አጋጣሚ አንድ ላይ ቆመናል። ከባሻም ከሊሊም ማነች እዛ ጋር ከልጁ ጋር ከቆመችው? መንበር ወንዱ ደሞ እንዳልክ ከሁሉም ተለግተሽ አብረሽም ቆመሻል። መቼም ሰው አብሮ ከቆመ ባንግባባ ማውራት ግድ ይላል። ለማውራት እኮ ግዴታ የለብንም። ጊዜው ያስገድዳል። ባታቂውም ታወራለሽ። ዋናው ማውራት ነው እንጂ ማወቅ አይጠበቅብሽ። አልገባኝም ሰው እንዴት የማያውቀው ነው ያልገባው ነው ያወራል በደንብ ይወራል ዋናው ይልሽ የምታወሪበት ራስ የምታወሪበት ቦታና የሚሰማይ ሰው ካገኘሽ ይወራል ለነገሩ የሚያወራ ባይኖር ራስ ማውራት ይቻላል እድሜ ላጉል ስልጣኔ ለዘበናይነት ወሬን አረሳውተም ራሴንም አልሰጥም መጀመሪያ ምን ይያወራል ነበር ፕሮሰሱ ምንድነው አሽዋይና ላይ ነበረች አልሽ እንዴት አባ ዛሬ ሰንጆሮ ካላሩሽ አታርፊም እንዴ? በደንብ አርፋለሁ። አይመስለኝም አታርፈም። እንዴው ለማውራት ብለህ ነው ሰኔ የምታወራው? ይኸውልሽ የድሮ አራዳ ነኝ። ከከሚሴ እስከ ደሴ፣ ከገለምሶ እስከ ወሊሶ ታምሬ ሰራው ሰው ነኝ። አይዞሽ ይገባኛል። እና ከከ
ولا من تيكين يلا سلا قدو يلا سرداش يوقات الدرجة شرم لقى مقمونوا تعادي على من سيوسي التاسفتنين يقر ما منو؟ يزب نسولو بغزا موتو يكالدال مرنا بوالتو تدبل القبتال وشاتنا ونتو بوردرو تتسوال القبين أهون جانا لموك من قد جمرش أهون ما القبين يعني هلا تنكرش ما منا يتبك بشم وانا ولا موك ما تعرش نا يعني ساور ساقودة كل تنقال فلك منو فرعون دي لا من بيه من الواقع اللي جاري يا وراكسرون عندي تبقيبات لبكورتو فرتكونا بيينو ما جيم هلون نگر اندو زنبلا شرك عنونا التاوريو جن بيهونم اندو عندان دون نگر اندو بقيزي موراتو ايش لسيقا ميتشونو نگروش باقبابو كالاشاتشو وطيتو مرارانا مدفويونال او لمسالي بافلانت ميجمري فكر قنو منت باقبابو نابتن قاقي كالاشو يهو اندو منبرا بتكم يتمسرت فكر بتكم قجت لي تلق قدات عمتار اعراني انو مكزابير طبقوينو كامنو كاولو من علو يطبق ان يملا كلونو ما يقال اوناتن كلونو فطاري اوقا اني بفطاري واقينت اندي تترطرالو تترطر كالالكمكو ابا بارش اندزا يمسلا اغزابير اوقي يسو ليج دمو نصاف قاد يالو فطور نو اوا نصاف قاداتن كونو يبطبطن يالو على بطبطن نصاف قاداتن يمنتقم بمنغر نو نغرو يوردن بر يادرغو الكوكو مدرج ندلت فقدلن ياوقن تزاز متاساتشن كونو يهولو طاطا يمطاو اتارغو ميبالون يفطاري تزاز تصاو كونو ادم ان ايوان كفطاري تطالوت من لسو بتشا طوسم لنيا درسنج يولش غنيا ادل تسطونال ادلاتشنن غنا لمتقماتشن ሁለተኛ طفات ሆኖብنا اسكمچي نو غنسي منقويو نيكو دكامين نفسه طورم مارلش يدكمشال بيي اندالك استواش الفلغمشي ما استواساتشن لنكبكابي تقمنال بيي እንዴት ነህ? ደህና ነህ ወይ? ና አቤት። እዚህ መሆነሽ ሙርት ይሻለሽ? መቼ ያስኩ ብለ ነው? ለሐዝ ብላቸው ቆምብ ያሉ ከለከሉኝ በቃ አይሆንም አሉ። ምኑን ነው የምትይዩ? መሬቱና ለአራት አበዳሪ ከመታሲዘው እኔ ለሐዝ ብዬ ለዋናው ባሌ ነግሬው ነበር ቆምብ ያለ። ዋናው ባሌ ሆድ ያባውን ብቅላ ይወጣዋል አሉ። ሰንዬ ውሽማ ማለሽ እንዴ? እንዴ ሞልቶ ባሻኮ ይውል ሞልቶ እየተረፈ ያገር ዝግባ አርቲ እኮ ነው አርቲ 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 ወይኔ በማዬ ሞት ለምንድን ነው የምሞተው አራትሙቺ አልካ አልክ ብትሞቺ ድብን ብትይ ባሻ ይገላገል ነበር አልከኮ አሁን እኮ ተናገርኩኝ ወይኔ ሰንዬ አራኒ ኳላልኩም አሃ አንቺ ነሽ እንዴ ባሻን ለማግባት የጠየቅሽው? አቤት ጌታ ያምልጦኝ ነው በዚህ ሳይሳቅም አምልጦኝ? ፈሳሽ እንዴ? አሁንስ ስቃለሁ የውነት አይቆጥርብኝም ሆ አግቢው ማንንም አይኮነንሽም ግን የባሻን ጸባይ ትጨዋለሽ አጭው ባጭ አስቸጋሪ ጸባይ አላችሁ? ወይኔ ጉዴ ወይኔ ታድለሽ እንደ ድሮ ሚስት ባልሽን አንተ ነው እንዴ የምትይው እኔ እኮ ባሻን አንተ ነው ብለው አንተ ነው ብለው እሺ አንተ ለዋለው በቃ እንዴ ባልሽን አንተ በይዋልሽኝ እኮ አላልኩም ደሞ ሂጅና የቀድሞ ሚስት ናጩ ብላለች ብለሽ ሰውዬው እንዳታስነጭ ሰንዬ የምርሽን ነው ግን ከምሬ ነው ካበሳጨሽ ጥሎሽ ትርንጎ ጋር ነው የሚገባብሽ ነግሬሻለሁ ማነች ትርንጎ ትርንጎና ታቀጥ ሰይ እንኳን ቀረችብሽ ልጅ ትርፉ መቃጥ የባሻ ምናቸው ናት ትርንጎ ያልሻት ቆይ ማናልሽ የቷ ትርንጎ ምን ነው መንበረ በእግዚአብሔር ይማርሽ ሄድክ በቃ ወይ ለልልዬ እንዴ ምን አይነት ነገር ነው ምኑ ለልልዬ ሐኪሞች የነገሩ ሌላ አንቺ ያለሽበት ሁኔታ ሌላ ሐኪሞቹ ማግራ ተጋብኩ በሽታዬንም ሊያውቁልኝ አልቻሉ እኔ ግን በሽታዬን አውቀዋለሁ መዳኒቱን ተገኝቷል አልገባኝም
እኔ ምናቴ በዚህ አንድ ሳምንት ውስጥ ነው የተገለጠልኝ። የተገለጠልሽ ምንድነው? እንዴት እስተገለጠልሽ? ወል እንግዲህ ሂድ በለው እንግሊዘኛ። እንዴ የት ይሄዳል? ኮሞን በየው እንጂ አታከላክዩ እናቴ ይምጣበት። ቁም ነገሩን አነገርሽኝም። ባንቺ እድሜ ኦልሞስት አያስቅም። እሺ ከፍተኛውን ጉዳት በአካሌ ላይ አስተናግጃለሁ። እሺ እንዴ ዛሬ ተገለጠልሽ? እድሜ ለዛራ ጣበዳሪ ተፈቶ ሲመጣ ከፍተኛውን ድንጋጤ ተፈጠረብኝ። አንዳንድ ኤሌክትሪክ ሾኮች ይውልሽ የኖረት ቁጥማትን ከሰውነትሽ ላይ ይነቀለልኛል ነቀለልኝ። ውይ ወይ ማይ እስኪ ወዶን ነው ነጥብ እየመጣው እኮ ነው ያባቷ ልጅ ትግስት የለሽም አይደል? እናልሽ ይውልሽ ያረጥ አበዳሪ ተፈቶ ሲመጣ በራሴ ፈቃድ ፌንት ነቀልኩልሽ ነበርኩ እኮ ነበርሻ። በሰውነቴ ላይ ያለፈው የኤሌክትሪክ ሹ የቀደመውን ድካሜ ወደ ጋዱ ዓለም አወጣው። በቃ እሺ አለን እና ምውልሽ እንግዲህ ላለፉት ሳምንት በሆስፒታል አልጋ ላይ ተኝቶ ከዶክተር እስከ ድሬሰር እየተከታተሉ ማሳለፍ ማረፍ ሆነ። ይውልሽ እና አልታመምሽም? ከዚህ በላይ መማል እንዴ አንቺ? ወልጄ አጥብቻ አሳደኩሽ እንዴ? ምን አለ ታድሽ ቦታ ታድሼ እንደዛ ነው የሚባለው። ለነገሩ ይኸውልሽ የነገርኩሽን ሁሉ ለአባትሽ ባትነግሪው ጥሩ ነው። እንዴ ለምን? ቀበጧ እናቴ እንዴ በሌሌ ቤት ክራይ ክፍያ ለአንድ ሳምንት ያወጣነው ቢል ብታዩ ኖሮ ራስሽን በሀገር ክደት ብለሽ እጅሽን ለመንግስት ሰጪ ነበር። እንዴ አንቺ እንደገና ሌላ እረፍት ወደ እስር ቤት? አንቺ ማይ ለጤና ያድርግልሽ። አይድረስ እኮ ነው የልጅ መቀኛ አትረፊ ሙጪ የምትል ጀግና በጣም ነው የሚያሳዝነው። መንበረግ ምን ሆና ነው? ምን አቀላታለሁ? ጤነኛዋን ሴትዮ አይምሯ ተነክቷል ትላለች እንዴ? ራሷ መንበረግን ከእስር ቤቱ በኋላ ጤነኛ አትመስለኝም። አንቺ ወንዝሽን እኮ ነው ወሰድ መለስ እያደረጋት ቢሆንስ? እንኳን ታስራ ቀርቶ እስረኛ ጠይቃ ማታክ ሴትዮ መጠርጠር ደግ ነው። እሱን እንኳን ተወው፣ ግጥም መርግታ ፕሪዝን ብሬክን አይታለች። ፊልሙ ማለት ነው። እሱ ፊልም መቼ ነበር የታየው? የቱ ፊልም? ፕሪዝን ብሮክ ነው። ቆይ አና ያናገርኩት ማሰናይት ነው? ሚገርማችሁ እኔ እኮ እሱ ፊልም ላይ አልተጫወትኩ። እሰ አለች ማየ። አና ይሄ አስቀ በቃ ምን በረውነት ዋናው ወይኔ ማሰናይት። ይገርማችኋል እናንተ ሁለት አዛውንቶች እኔ ከእናንተ እድሜ ከመድረሴ በፊት ከፍ አነስተኛና እንደውም ደግሞ መካከለኛ ከፍተኛ ፊልሞችን ለመስራት አላማ አለ። አይ ጥሩ ነው። ምንድነው ጥሩ? ምንድነው ጥሩ? ፊልም መስራት ነው እንዴ ጥሩ? ሀ? ከየኔ ልጣ ከምር አልቻልኩም ልስቅ ነው። ኖር ነው አና ባይመሮ ችግር የተጠቁ ሰዎች ላይ መሳቅ ኖር ነው። አታያትም እንዴ? ፊልም ወንኩላችሁ አይደል? ፊልም ወንኩላችሁ ችግር የለም። ኮንኩም ማለት የሆሊውድ ወንኩላችሁ አይደል? ማለት የዚህ እንትን የህንዱ ፊልም ኮንኩም ቦሊውድ። አንተ ወይኔ እሱ ሰው ይደና ነው እንዴ? ማ ቦሊውድ? አና ባክሽ ካሉ ነው እጪ ቀስ ብሎ ተሪት ማድረግ እንጂ እንደዚህ ምን ለምን ያስፈልጋል? የአይምሮ በሽታ እንደማንኛውም በሽታ ህክምና አለው። በመንፈሳዊም ጎን ደግሞ ህክምና አለው። አንቺ ምን ሆነሽ ነው እንዲህ የምትሆኝ? ጥሩ ነው ህክምናቸውም ብዙም አታስቡ ችግር የለም። እርሶ ሰውዬ ግን እንዴት ነው ደህና ነዎት ወይ? ይመስገን ማሰነት ደህና ነኝ። እርሶም እኮ ደህና ነዎት? አቤት አቤት ጉድ እንደው እኮ የዘንድሮ ሽማግሌ እድሜውን ይፈራዋል። የሚገርማችሁ የእናንተ ባልንጀራ ባሻ እድሜያቸውን ይፈሩታል እሳቸው ራሱ። እድሜ ይዘጋል። አላ አንቺ እሺ ውጪ። እድሜን ከሰሩበት እኮ ምንም አይደለም። ወረምሳው ሳደርሷል ተወጣ። እሺ ውጣ ናውጣ። እሺ የና ግባ ትጋለሽ። እሺ ጋ እናቴ እንዴት ነሽ? እናቴ በጣም ታመዋል ማለት ነው። እኔ የምለው መንበር ያለችው ሌላ፣ ሊሊ የተናገረችው ደግሞ ሌላ።
አሁን እዚህ ምን ያው ደግሞ ለላ ምን ጉድ ነው ምን አሉ ግልጆቹ ምን ሆነ አለ አንተ እቤት አይደል እንዴ መንበር አብዳለች ያለችው አይ አይባልም ቢሆንም እብድ ተብሎ አይጠራ ያምሮ ህሙማን ታማሚ ስማ መቼም ይሄን ያልከው ሰው ፊት ቢሆን ኖሮ ቆዳህን እንደበከላ ያይለ እገፈው ነበር እቤት እቤት አንተ አዋቂ እኔ ደግሞ አላዋቂ እንትን እውቀት በደረስክበት ነው ማንንም ይሁን ማን ያስተምር ሐሳቡ ገንቢ ከሆነ ለመቀበል ለምን እንዳገታለ ሊቀሊቃውንት ምን አለ አሁን ንትርኩበት ተወይ ሊሊ ደህናነች ብላለች አላለች ብላለች እኮ እኛ ስናያት ግን ለመናገርም አልቻለች በቃ ጠይቃተና ወጣ እኛና እሷ የባልና የሚስት ወጋ አለ እንደው ምን ላለው ፈጣሪ ካንቺ ጋር አይሁን አትውጣ አቤት ግድ የለም አንተ ወጣ እኛና እሷ እንተዋወቃለን ሂድ በል አትውጣ በሞቴ አሙሽ መናገር አቅቶሻል ነበር እንዴ በቃ ተሻለኛ ደህና ነኝ ባንዳፍታ አንተ ለምን አትወጣ ምን ነገሩ እኮ ባጭሩ ቋጭዋለሁ እሺ እንግዲህ እናንተ ታውቃላችሁ በል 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 ሂድ ሂድ ዝግ ነው እሺ መሪት ባሻ ምን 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 ወረጃ ምን ነው ሰናይት ብቻዋን ቻላልሽኝ ነበር? ይሄ ሁሉ አሳስ ገሰስ እንዳለበት ነግሪኝ ኖሮ ሙዝና ብርቱካን በኮንቴነር ጭኝ ይመጣ ነበር።